የታከለ ስንብት ሚስጥርና ውዝግብ ያስነሳው የቀጣዩ ከንቲባ ማንነት። ሰላም የፈታ ዴሊ ተከታታዮች እንደምናችሁ። በዛሬው ፕሮግራማችን ስለ ታከለ ኡማ የስልጣን ስንብትና የአዲስ አበባ ከተማ ከንቲባ ይሆናሉ ተብለው ግምት ስለተሰጣቸው ባለስልጣን ልዩ መረጃ እናደርሳችኋለን። ከተለያዩ ምንጮች እንዳገኘነው መረጃ የአዲስ አበባ ከተማ ምክትል ከንቲባ ታከለ ኡማ ያለ ፍላጎታቸው ከስልጣናቸው እንዲወርዱ ሊደረግ ከጫፍ ደርሷል። ታከለ ኡማ ከስልጣን የሚወርዱበት ምክንያት ከተለያዩ ምንጮች ያገኘናቸውን መረጃዎች እንነግራችኋለን። ታከለ ኡማ ከስልጣን ከወረዱ በኋላስ ማን በሳቸው ቦታ ይሾማል የሚለውን መረጃ አካተን ይዘናል። በዚህ ልዩ ዘገባችን የአዲስ አበባ ከተማ ከንቲባ ይሆናሉ ተብለው በእጩነት የቀረቡት ተሿሚዋ እጅግ ከፍተኛ ውዝግብ አስነስተዋል። ውዝግብ ያስነሱበት ምክንያት ደግሞ የከተማው ከንቲባ ይሆናሉ የተባሉት ባለስልጣን በአንድ ወቅት ስልጣን ለአንድ ብሔር ብቻ ይሰጣሉ ተብለው በማህበራዊ መገናኛ ብዙ የወቀሳ ዘመቻ የተካሄደባቸው ሰው መሆናቸው ነው። ስለነዚህ አወዛጋቢ ባለስልጣን ጨምረን የምንነግራችሁም ይኖራል። ከሁሉ በፊት ግን በድጋፍና ተቃውሞ ሲናጥ የነበረውን የታከለ ኡማን የስልጣን ጉዞ ምን እንደሚመስል በወፍ በረር እንቃኝ። ቀጥለን ታላቁን ሚስጥር እንገልጠዋለን። ቀጥለን ደግሞ ከንቲባ ይሆናሉ ተብለው ብዙ ግምት ስለተሰጣቸው ግለሰብ ማንነት እንጨዋወታለን። አብራችሁን ቆዩ። ታከለ ኡማ የአዲስ አበባ ከተማ ምክትል ከንቲባ ሆነው ከተሾሙ በኋላ ብዙ ውዝግቦችን አስተናግደዋል። በከተማ ውስጥ ብዙ አዳዲስ ነገሮች ተከስተዋል። ታከለን አዲስ አበባን መምራት አለባቸው የሚል ደጋፊ እንዳላቸው ሁሉ ታከለ ኡማ የአዲስ አበባ ከተማ ምክትል ከንቲባ ሊሆኑ አይገባም የሚል አካል በብዛት ነበረ። ሹመታቸው ከተገለጸበት ቀንና የሰኔ ወር ጀምሮ የበርካቶች መነጋገሪያና የቡና ላይ ወሬ ማሞቂያ ሆነው ቆይተዋል። ሹመታቸውን የሚቃወሙ ወገኖች ከሚከራከሩባቸው ምክንያቶች መካከል የከተማዋ ተወላጅ ስላልሆኑ ከተማዋን ለማስተዳደር የውክልና ጉድለት አለባቸው፣ ብሔር ዘመም አቋማቸው የበርካታ ብሔረሰቦች መናገሻ የሆነችው አዲስ አበባን ካለ አድልዎ ለመምራት ያላቸው አቋም አጠራጣሪ ነው የሚሉት ይገኙበታል። እነዚህን ጸረ ታከለዎችንም ከንቲባው ለአዲስ አበባ ሕዝብ ጥቅም የቆሙ አይደሉም፣ በምርጫ እንቀጣቸዋለን በሚል ንግግሩ የሚታወቀው እስክንድር ነጋ ይመራቸዋል። አዲስ አበባን መምራት የለባቸውም የሚል ጠንካራ አቋም ያለው እስክንድር ለዚህ የሚያስቀምጠው ምክንያት አቶ ታከለ ኡማ አብዛኛውን የአዲስ አበባን ሕዝብ አመለካከት አይጋሩም፣ የአዲስ አበባን ሕዝብ ጥቅም ለማስጠበቅ ለአዲስ አበባ ሕዝብ መብት ለመከራከር አይችሉም የሚል ምክንያት ያቀርብ ነበር። በተለይም በሕገ መንግሥቱ የሰፈረውና ኦሮሚያ በአዲስ አበባ ልዩ ጥቅም አላት የሚለው የታከለ አቋም የብዙሃኑን አዲስ አበባ አመለካከት እንደማይወክል የሚናገረው እስክንድር ከንቲባው ለለውጡ ያደረጉት አስተዋጽኦ ግን ከፍተኛ እንደነበር መካድ አይቻልም። እኔ ታከለ ኡማን እንደ ሰው አከብራቸዋለሁ፣ በለውጡ ሂደትም አስተዋጽኦ አበርክተዋል፣ ለእሱም ዋጋ ሰጣለሁ። ለዚህም ካደረጉት አስተዋጽኦ አንጻር በፌዴራል የሚኒስትርነት ቦታ ወይም በኦሮሚያ ክልል መሾም ነበረባቸው በማለት ሐሳቡን ይገልጽ ነበር። አዲስ አበባ እንዲመሩ መሾም አልነበረባቸውም ብሎ አጥብቆ የሚከራከረው እስክንድር ሹመቱ በአጠቃላይ ሲታይም በሽግግሩ ላይ ያለውን ክፍተት የሚያሳይ ነው ብሎ ያምናል። ታከለ የብዙሃኑን አመለካከት እንደማይወክሉ እየታወቀ እንዴት ከተማዋን እንዲመሩ ተመረጡ ሲልም ይጠይቃል። በታከለ ኡማ አስተዳደር እምነት የሌለው እስክንድር ነጋ የአዲስ አበባን ከተማ ጥቅም ያስከብራል በሚል የአዲስ አበባ ከተማ ባላደራ ምክር ቤትን አቋቁሞ ነበር። ከዚህ ምክር ቤትም ጋር ታከለ ብዙ ግጭቶችን አስተናግዶ ነበር። ሊጠቀስ የሚችለው ጉዳይም የባላደራ ምክር ቤቱ ሕገወጥ የሆነ ተቋም ነው፣ ስምና ዝና ለመካብ የተጠቀመበት ድርጅት ነው የሚል ከታከለ ኡማ አስተዳደር ውግዘት ደርሶበት ነበር። ከዚህ ውግዘታቸውና ጭቅጭቃቸው ቀጥሎ በባለፈው ሳምንት እስክንድር ነጋ የጠራውን ሰልፍ ፈቅጃለሁ፣ መስቀል አደባባይ ተገኝተው ሰላማዊ ሰልፍ ማድረግ ይችላሉ የሚል መግለጫ የታከለ ኡማ አስተዳደር ሰጥቶ ነበር። ይህን ሐሳብ ግን ቶሎ ቀይሮ በአዲስ አበባ ከተማ ውስጥ በጥቅምት 2 ምንም አይነት ሰላማዊ ሰልፍና ስብሰባ የሚባል ነገር የለም የሚል የአዲስ አበባ ፖሊስ ኮሚሽን መግለጫ ሰጥቷል። ይህ መግለጫ ብዙ ውዝግብ አስነስቷል። በተለይ የኦሮሚያ ክልል ለጠቅላይ ሚኒስትር አብይ አህመድ ለኖቤል ሽልማት አድናቆትና ድጋፍ ለማድረግ መፍቀዳቸውን ተከትሎ መንግስትን አስተችቶታል፣ ታከለን አስወቅሶታል። በተለይ መንግስትን ለአዲስ አበባ ከተማ ነዋሪዎች ሰላማዊ ሰልፍ እየከለከለ ለኦሮሚያ ሕዝብ ሰልፍ ይፈቅዳል የሚል ትችት በስፋት ቀርቦበታል። የሚገርመው ነገር ደግሞ ለአብይ ድጋፍ ይካሄድበታል በተባለው ሰላማዊ ሰልፍ ላይ ሰልፈኞቹ ፊንፊኔ ከኛ ወይም አዲስ አበባ ከተማ የእኛ ነች የሚል ተቃውሞ ማሰማታቸው ነው። ይህ በኦሮሚያ ብሮድካስት ኔትወርክ ወይም ኦቢኤን በቀጥታ ስርጭት ሕዝብ ያየው የአደባባይ ሐቅ ነው። ወደ ታከለ ኡማ ስንመለስ ታከለ በሥራ ዘመናቸው የከተማዋ ነዋሪ ዋነኛ ችግር የሆነውን የመኖሪያ ቤት እጥረትን ጨምሮ
የውሃና የትራንስፖርት አገልግሎቶችን በመካከለኛና ዝቅተኛ ገቢ ለሚኖሩ የከተማዋ ነዋሪዎች ለማዳረስ ብዙ ጥረት ላይ የነበሩ ሰው ናቸው። የኬሚካል ኢንጂነሪንግ ምሩቅ የሆኑት አቶ ታከለ የአዲስ አበባ ከተማ ምክር ቤት አባል ስላልሆኑ በምክትል ከንቲባነት የተሾሙ ቢሆንም የከንቲባውን ሥራ እንዲሰሩ ከጠቅላይ ሚኒስትሩ ሹመት ተሰጥቷቸዋል። የታከለን ሹመት የሚደግፉ ሰዎች የሥራ አፈጻጸም ችሎታቸው እንጂ ብሔራቸው ከጥያቄ ውስጥ መግባት የለበትም፣ ተሰናባቹን ከንቲባን ጨምሮ በርካታ የኦሮሞ ተወላጆች ለተከታታይ በርካታ ዓመታት ከተማዋን አስተዳድረዋል፣ የኢንጂነር ታከለ ጉዳይም ከዚህ የተለየ አይሆንም ሲሉ ይከራከራሉ። ታከለ በአዲስ አበባ ሕዝብና ጋዜጠኞች ያስተቻቸውን ነገር ልንገራችሁ። ከሦስት ዓመታት በፊት በመላው ኦሮሚያ ተቀጣጥሎ ለነበረው ተቃውሞ ዋነኛ መነሻ ተደርጎ የሚወሰደው የአዲስ አበባና የኦሮሚያ ልዩ ዞን የተቀናጀ ማስተር ፕላን የተባለው የመንግሥት እቅድ ነበር። እቅዱ ለሕዝብ ውይይት ሳይቀርብ የመንግሥት ኃላፊዎች በእቅዱ ላይ ተወያይተው ነበር። አቶ ታከለም በኦሮሚያ ክልል ቴሌቪዥን በተላለፈው ውይይት ላይ ስለ እቅዱ የሰጡት አስተያየት የብዙዎችን ቀልብ የያዘ ነበር። አቶ ታከለ በሰጡት አስተያየት የአንድ ከተማ ፍላጎት ሳይሆን ይህ የማንነት ጥያቄ ነው። አዲስ አበባና በዙሪያዋ የሚገኙ ከተሞችን ሊያሳድግ የሚችል እቅድ ሲታሰብ የኦሮሞን ማንነት፣ ፖለቲካ፣ ባህልና ታሪክ ሊጎዳ በማይችል መልኩ መሆን አለበት። አርሶ አደሮችን እየገፋ የሚያድግ ኦሮሚያም ሆነ አዲስ አበባ እኔ በግሌ አልፈልግም ሲሉ አስተያየታቸውን ሰጥተው ነበር። አቶ ታከለም ከቢቢሲ ጋር በነበራቸው ቆይታ ማስተር ፕላኑን አስመልክቶ የሰጡት አስተያየት የበርካቶች የተቃውሞ ምክንያት መሆን የለበትም ብለዋል። በወቅቱ የሰጠሁት አስተያየት በተለየ መልኩ መተርጎም የለበትም፣ የስጋት ምንጭ መሆን የለበትም ይላሉ። አዲስ አበባ ብቻ ሳትሆን የትኛውም ከተማ ድሃውን ህብረተሰብ መግፋት የለበትም። አሁንም ቢሆን ጥቂት ግለሰቦች የአርሶ አደሩ መሬት ላይ ባለጸጋ ሆነው አርሶ አደሩንና የአርሶ አደሩን ልጅ ጥበቃና የጉልበት ሰራተኛ ሆኖ ማየት አልፈልግም። ይህ ደግሞ ኦሮሞን ብቻ የሚመለከት ሳይሆን በከተማዋና በዙሪያ የሚኖሩትን ሁሉ የሚመለከት ነው ብለዋል አቶ ታከለ። አዲስ አበባ ከተማ የማንነች ለሚለው ጥያቄ ታከለ መልስ ሲሰጡ አዲስ አበባ የኢትዮጵያዊነታችን መገለጫ የሁላችንም ከተማ ናት ብዬ አምናለሁ። ከኢትዮጵያዊነት አልፎም የአፍሪካዊነት መገለጫ ናት፣ ምክንያቱም የአፍሪካ ህብረት መቀመጫም ናት። ይህ እምነቴ ዛሬ መጣ ሳይሆን ከልጅነቴ ጀምሮ አብሮን ያደገ ነው ብለዋል። ታከለ ኡማ ከአዲስ አበባ ብዙም ሳይርቁ መወለዳቸውና ማደጋቸው በከተማዋ ውስጥ የሚኖሩ ብሔር ብሔረሰቦችን ባህልና ስነ ልቦናን እንዲረዱት እንዳገዛቸው ተናግረዋል። የከተማዋን ነዋሪዎች በእኩል ዓይን ማስተዳደር፣ በተለይ ደግሞ የድሃውን ማኅበረሰብ ፍላጎት ከምንጊዜም በላይ ለማሟላት የተቻላቸውን እንደሚያደርጉ ሲናገሩ የነበሩ ከንቲባ ናቸው። አቶ ታከለ ከንቲባ ሆነው እስከ ተሾሙበት ጊዜ የኦሮሚያ የትራንስፖርት ቢሮ ኃላፊ ሆነው ሲያገለግሉ ነበር። ከዚያ ቀደምም የተለያዩ የኦሮሚያ ከተሞች ከንቲባ ሆኖ አገልግለዋል። ታከለ ኡማ ማን ናቸው? አቶ ታከለ 1976 ዓ.ም በምዕራብ ኦሮሚያ አምቦ አቅራቢያ ተወለዱ። የመጀመሪያ ደረጃ ትምህርታቸውን በጎሮ ሶሌና ቶኬ ተምረዋል። የሁለተኛ ደረጃ ትምህርታቸውን ደግሞ በጉደርና አምቦ ተከታትለዋል። የ12ኛ ክፍል መልቀቂያ ከፍተኛ ውጤት በማምጣት አዲስ አበባ ዩኒቨርሲቲ ከተመደቡ በኋላ በኬሚካል ኢንጂነሪንግ ተመረቁ። በ2000 ዓመተ ምህረት ከአዲስ አበባ ዩኒቨርሲቲ በአካባቢ ምህንድስና ወይም ኢንቫይሮንመንታል ኢንጂነሪንግ ሁለተኛ ዲግሪያቸውን አግኝተዋል። አቶ ታከለ የሁለተኛ ደረጃ ትምህርት ቤት ተማሪ ሳሉ ንቁ የፖለቲካ ተሳትፎ ነበራቸው። በተማሪነት ዘመናቸው በዶክተር መረራ ጉዲና ይመራ የነበረው የኦሮሞ ብሔራዊ ኮንግረስ ኦብኮ ደጋፊ እንደነበሩ ይናገራሉ። በኋላም በ1999 ኦህዴድን ተቀላቅለዋል። አቶ ታከለ የአዲስ አበባ ምክትል ከንቲባ ሆነው ከመሾማቸው በፊት በኦሮሚያ ክልል ደረጃ በተለያዩ የሥራ ኃላፊነቶች አገልግለዋል። ከእነዚህም መካከል የኦሮሚያ ትራንስፖርት ቢሮ ኃላፊ፣ የሱሉልታ ከተማ ከንቲባና የሆለታ ከተማ ከንቲባ ነበሩ። ከተለያዩ ምንጮች እንዳገኘነው መረጃ ታከለ ኡማ ከሥልጣን እንደሚወርዱ ተገልጿል። ነገር ግን ታከለ ኡማ ከሥልጣን የወረዱት ሳይፈልጉ ነው የሚል መረጃም ይሰማል። ታከለ ከሥልጣን ከወረዱ በኋላ ወደ ውጭ አገር ሄደው የዶክትሬት ዲግሪያቸውን እንዲሰሩ የሚያስችል እድል ይመቻችላቸዋል ተብሏል። ታከለን ተክተው ይሾማሉ የተባሉት ግለሰብ ግን እስካሁን ድረስ እያነጋገረ ያለ ጉዳይ ነው። በታከለ ቦታ እንደሚሾሙ የሚጠበቁት አወዛጋቢው ግለሰብ ወይዘሮ አዳነች አበቤ ናቸው የሚል ጭምጭምታ ከወደ ቤተ መንግሥት አቅጣጫ ይነፍሳል። በአሁኑ ሰዓት አዳነች አበቤ የገቢዎች ሚኒስትር ሆኖ እያገለገሉ ያሉ ሴት ሚኒስትር ናቸው። እኚህ ሰው ዘረኛ ናቸው፣ የእርሳቸውን የብሔር አባል በብዛት ስልጣን ይሰጣሉ የሚል ትችት ከየአቅጣጫው ይሰነዘርባቸዋል።
ወይዘሮ አዳነችን ለአዲስ አበባ ከተማ ከንቲባነት በእጩነት ያበቋት በድብቅ የአብይ አማካሪ ናቸው ተብለው በተደጋጋሚ የሚታሙት አቶ ጃዋር መሐመድ እንደሆነም የሚገልጹ አንዳንድ የግለሰብ እይታዎችን ለመታዘብ ችለናል። ነገር ግን ይሄ የግለሰቦች እይታ እንጂ በመረጃና ማስረጃ የተደገፈ ሐቅ አይደለም። ሽመልስ አብዲሳ ነፍጠኛን ሰባብረን ጥለነዋል ብለው መስቀል አደባባይ ላይ ሲናገሩ፣ ታከለ ደግሞ የሽመልስ አብዲሳ ተቃራኒ ንግግር በመናገራቸው ኦቦ ጃዋር መሐመድ በንዴት ናላው ዞሮ እንደነበር ተነግሯል። በዚህ ምክንያት አቶ ጃዋር ውስጥ ለውስጥ አሲሮ ታከለን ከስልጣን አውርደውታል ይባላል። ለመሆኑ አዳነች አበቤ ማን ናቸው? ቀጣይ የአዲስ አበባ ከንቲባ ይሆናሉ ተብለው ስለሚጠበቁት ወይዘሮ አዳነች አበቤ ጥቂትን በላችሁ። ወይዘሮ አዳነች አበቤ በኦሮሚያ ክልል በገብስ ምርቷ በምትታወቀው ብርቅዬ ሯጮች በሚፈልቁባት አርሲ ዞን የተወለዱ ንስት ናቸው። ወይዘሮ አዳነች አበቤ በሕግ ትምህርት የተመረቁ ሲሆን በተለያዩ የሥልጣን እርከን ላይ አልፈው የመጡ ከትንሽ ተነስተው ትልቅ ደረጃ የደረሱ ትጉህ ታታሪ ሰው እንደነበሩ ይነገርላቸዋል። ወይዘሮ አዳነች አበቤ ከሠሩት የሚያስመሰግን ሥራ ውስጥ የሚጠቀስላቸው የአዳማ ከተማ ከንቲባ በሆኑ ሰዓት የአዳማ ከተማን አስተዳደር እንዳሻሻሉትና የአዳማ ከተማን የገቢ ምንጭ በ38% አሳድገው እንደነበር ይነገርላቸዋል። እኚህ ሰው በአሁኑ ሰዓት የአዲስ አበባ ከተማ ከንቲባ ከሆኑ በአዲስ አበባ ከተማ ትልቅ ለውጥ ሊያመጡ ይችላሉ የሚል ግምት አለ። ነገር ግን በሌላ ወገን ከታከለ የተሻለ ሥራ መሥራት የማይችሉ የዘር ነገር የሚጎትታቸው ሰው ናቸው የሚል ተቃውሞ ይነሳባቸዋል። ወይዘሮ አዳነች አበቤ በጠቅላይ ሚኒስትር አብይ አህመድ የገቢዎች ሚኒስትር ሆነው ከተሾሙ በኋላ ብዙ ውዝግብ አስነስተዋል። የተነሳባቸው ቅሬታም ለአንድ ብሔር ያደላ ሹመት ይሰጣሉ በሚል በማኅበራዊ ሚዲያ ላይ ቅሬታ ተነስቶባቸው ነበር። የገቢዎች ሚኒስትሯ ወይዘሮ አዳነች የተነሳውን ቅሬታ በሚመለከት ለቢቢሲ ሲመልሱ ሰራተኞች በብሔር ላይ ቅሬታ አላነሱም የሚል ማስተባበያ ሰጥተዋል። አንድ ሰራተኛ በችሎታው ተመዝኖ ለቦታው ብቁ ሲሆን ብቻ እንደሚመደብም ተናግሯል። አመራሩን በተመለከተ አብዛኛው የጉምሩክ ቅርንጫፎች ኦሮሚያ ክልል ውስጥ ነው ያሉት የሚሉት ወይዘሮ አዳነች ኦሮሚያ ክልል ውስጥ ሞጆ፣ አዳማ፣ ጅማና ሞያሌ የፌዴራል ጉምሩክ ቅርንጫፍ መስሪያ ቤቶች መኖራቸውን በማስታወስ በእነዚህ ቅርንጫፍ መስሪያ ቤቶች የክልሉን ቋንቋና ባህል የሚያውቅ አመራር መመደቡን አረጋግጠዋል። አክለውም በፖለቲካ ወይም በሌሎች መስፈርቶች ይሰጡ የነበሩ የኃላፊነት ቦታዎች እንደቀሩ አሳውቀው ብቃት ዋነኛው መስፈርት መሆኑን አረጋግጠዋል። ሀገሪቷ ፌዴራላዊ አሰራር ስለምትከተል በክልል ያለንም አሰራር ልክ እንደዚያው ኅብረ ብሔራዊ አሰራርን የማንጸባረቅ ዓላማ እንዳላቸውም አብራርተዋል። ሥልጣን በአማራና በኦሮሞ መካከል የሚደረግ ቅርጫ መሆን የለበትም። የማንኛውም ብሔር ተወላጅ ለማንኛውም ሥራ ተወዳድሮ ብቃት ካለው ማግኘት ይችላል። በኦሮሚያ ክልል ብቻ ሳይሆን በሌሎች ክልሎችም በተመሳሳይ መልኩ እንደሚሠራም ለቢቢሲ ተናግረዋል። እንደ ምሳሌም ኮምቦልቻ፣ ባህር ዳርና መቀሌን ጠቅሰው በሁሉም ቅርንጫፎች ያሉት ኃላፊዎች ከባህሉም ከወጉም እንዲተዋወቁ አድርገናል የሚል መልስ ሰጥተዋል። በኦሮሚያ ክልል ያሉት ቅርንጫፎች ውስጥ የሚሰሩ 3 ምክትል ኃላፊዎችም እንኳ ከሌላ ብሔር የተውጣጡ እንዲሆኑ ተደርጎ ነው መዋቅሩ የተሰራው በማለት ሐሳባቸውን አብራርተዋል። ሚኒስትሯ በኦሮሚያ ክልል ውስጥ በሚገኙ በእነዚህ ቅርንጫፍ መስሪያ ቤቶች አብዛኞቹ ምክትል ኃላፊዎች የሌላ ብሔር ተወላጆች ናቸው። ስለዚህ በሚኒስትር መስሪያ ቤቱ ስልጣን ላይ ኦሮሞ በዝቷል የሚለው ሐሰት ነው በማለት ቅሬታውን ያጣጥላሉ። አመራር ስንመድብ የመጀመሪያው መስፈርታችን ብቃትና ችሎታ ነው የሚሉት ወይዘሮ አዳነች በአገሪቷ በፌዴራሊዝም ስርዓት የምትተዳደር እንደመሆኗ የተመጣጠነ የብሔር ተዋጽኦ እንዲኖር እናደርጋለን ብለዋል። በወይዘሮ አዳነች አበቤ አመራር የገቢዎች ሚኒስትር የሰበሰበው ገቢ ካለፉት ዓመታት ሲነጻጸር የተሻለ እንደሆነ ያስታወቁት ሚኒስትሯ ዘንድሮ የሰበሰብነው 145 ቢሊዮን ብር ሲሆን ካለፈው ዓመት በ13 ቢሊዮን ብር ይበልጣል ብለዋል። ይህንንም በመቶኛ ሲያስቀምጡት የ9.5 እድገት ማሳየቱን ይናገራሉ። ማን ያውራ የነበረ እንደሚባለው ወይዘሮ አዳነች አበቤ ጠንካራ ሰራተኛ እንደነበሩ ብዙ የሥራ ባልደረቦቿ መስክረውላቸዋል። ጠቅላይ ሚኒስትር አብይ አህመድም በትጋታቸው ያደንቋታል ይባላል። አዳነች አበቤ ይህን ጠንካራ ሰራተኛነታቸውን ተጠቅመው አዳማን እንዳሻሻሏት አዲስ አበባንም ያሳድጓታል ተብሎ ይጠበቃል። ይሁን እንጂ አዳነች አበቤ የአዲስ አበባ ከተማ ተወላጅ ባለመሆናቸውና በዘረኝነት ባለፈው በመወቀሳቸው ምክንያት በእነ እስክንድር ነጋ ባላደራ ምክር ቤት ከፍተኛ ትችት ይገጥማቸዋል ተብሎ ይጠበቃል።